የስራና ክህሎት ሚኒስቴር ሚኒስትሯ ወይዘሮ ሞፈሪያት ካሚል በማጠቃለያ ምራ ግብሩ ላይ በቪዲዮ ኮንፈረንስ ባስተላለፉት መልእክት የሀገርን ኢኮኖሚ ለማሳደግ በስራ ዕድል ፈጠራ ዘርፍ ቅንጅታዊ አሰራርን ፈጥሮ በትኩረት መስራት ይገባል ብለዋል በክሎት በዳበረ የሰው ኃይል በግብርናው ዘርፍ ምርትና ምርታማነትን በመጨመር የሀገርን ኢኮኖሚ ለማሳደግ በልዩ ትኩረት ይሰራልን ብለዋል ሀገሪቱን በአስር ዓመታት ውስጥ ከአምስት የአፍሪካ ኢኮኖሚዎች መካከል አንዷ እንድትሆን ለማስቻል እና በአምስት ዓመታት ውስጥ ደግሞ አነስተኛና መካከለኛ ኢኮኖሚ ካላቸው አምስት ሀገራት ቀዳሚውን ስፍራ እንድትይዝ ሚኒስቴር መስሪያ ቤቱ ወጥን ወጥኖ እየተንቀሳቀሰ መሆኑን ወይዘሮ ሞፈሪያት አስታውቀዋል ከተሳታፊዎች መካከል ከሲዳማ ክልል ስራና ክህሎት ኢንተርፕራይዝ ልማት ቢሮ ባለማ የሆነው አቶ ልውል እንዳለ ስልጠናው በስራ ዕድል ፈጠራ የወጣቱን ፍትሐዊ ተጠቃሚነት ለማረጋገጥ የሚያስችል አሰራር ለመዘርጋት ያስችላል ብሏል ወጣቱን ፍትሐዊ ተጠቃሚነትን ባካተተ መልኩ ወጣቶች ተጠቃሚ የሚሆኑበትን በተለይ በስራ እድል ፈጠራው ተግተን መስራት እንዳለብን እና የሀገራችን እድሎች በተለይም በአካባቢያችን ያሉትን ተጠቅመን ወጣቱን ወደ ስራ ማስገባት በሚያስችሉ መልኩ የክህሎት ልማቱንም በዛው ልክ አሰሪና ሰራተኞችንም በተመለከተ በተቀመጠው አግባብ መስራት እንዳለብን የሚያመላክቱ ጉባኤዎች ናቸው የተደረጉ በክልሎች ከስራ እድል ፈጠራ ጋር በተያያዘ የሚስተዋሉ ክፍተቶች የተፈተሹበት ስልጠና እንደሆነም አቶ ልኦል ጠቁሟል በስራ እድል ፈጠራው የሚታዩ የአፈጻጸም ክፍተቶች አሉ በዚህ ጉባኤም የተፈተሸው አንዱ እሱ ነው ይህንን በተመለከተ በክልሎች የሚታየው የአፈጻጸም ድክመት በማረም ወጣቶች የስራ እድል ፈጣሪ በመሆን ወይም በተፈጠሩ እድሎች ላይ ተሰማርተው በተለይም በግብርና በማኒፋክቸሪንግ ዘርፍ በማይኒንግ ወይም በማአድን በምንለው በአይሲቲ ና በአገልግሎት በመሳሰሉ ስራዎች ላይ ተሳታፊ እንዲሆኑ ና አገራችን በዘረጋችው የልማት ጉዞ ላይ አስተዋጽኦ የማያበረክቱ እንዲሆኑ ነው የተጠቆመው ይሄም እንግዲህ በእንደኛ ክልል ስናየው በአምና ባደረግነው ተግባር የተሻለ ስራ ፈጽመናል ብለን ነው የምናስበው ዘንድሮ ደግሞ የተቀመጠው ግብ አለ ያንን ለማሳካት በቁርጠኝነት ለመስራት ነው የተዘጋጀ ነው ሌላኛው የስልጠናው ተሳታፊ ከአዲስ አበባ ልደታ ክፍለ ከተማ የመጣው አቶ ሹመት መንገሻ ስልጠናው የስራ እድል ፈጠራ ስራን በቀጣይ ወጥ በሆነ መንገድ መስራት የሚያስችል ስለመሆኑም ገልጽውልናል በተለይ ከቅድ አንጻር የተለያዩ በየወረዳው በየክፍለ ከተማ ወይ ደግሞ በየክልሎች የተለያየ እንትን ነበረው ወጣ ነበረው ነበረውና ይህን አንድ ከማድረግ አንጻር አሁን ከሌሎቹ የሚለየው ከላይ ከፌዴራል ጀምሮ እስከ ታች ድረስ ከወረዳ ያለውን አንድ ከማድረግ አንጻር ከፍተኛ የሆነ ጉልህሚና አለው ያሁን ስልጠና ማለት ነው። ከቴክኒክና ሙያ እንዲሁም ደግሞ ከስራ እድል ፈጠራ አንጻር ታይዙ በእነዚህ ዘርፎች ላይ ከፍተኛ ትኩረት ተሰጥቷቸው በመንግስት ደረጃ ስልጠናው ተሰጥቷል እኛም ደግሞ እንግዲህ ወደየ ስራችን ስንመለስ እነዚህን ነገሮች እነዚህን ዘርፎች በዋናነት እንደ ሀገር እንዳንድ ዜጋም እንደ ባለሙያም የተሻለ ውጤት ለማምጣት የበኩላችን አስተዋጽኦ እንድናደርግ ነው ከፍተኛ ሚና ነበረው ስልጠናው